አድርገው አሁን ላይ አይናቸው በርቷል። እዚህም ደግሞ እግዚአብሔር እናመሰግናለን። እሺ፣ ጤና ይስጥልን ወደ ቲክቶክ ቤተሰቦቻችን፣ እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት፣ ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣሁ ገና 3 እና 4 ቀን ነው ዛሬ። እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የልልት አይነት የተለያየ መልእክት፣ የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3 እና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝ እና ሰዎች አየሁኝ። ይቅርታ ድምፄ ያው አለች ስላልተወኝ ነው። እንደውኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል። በእውነት ነው የምላችሁ፣ አንደበቴ በሙሉ ጠፋኝ ማለት ነው። የተወራ ወሬ እንደዚህ ቅንብርብር ብሎ የተወራ ወሬ ያድርግልን መድኃኔዓለም፣ እሱ አሁን ምንም አይሳነውም ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ፣ እኔ እውነቴን ነው የምላችሁ፣ የሆነ ሚራክል ነገር የተፈጠረ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለ ጉዳዩን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የ3ቱን መንታዎችን ጉዳይ ያዝኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣው 3 እና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝ እና ግራ እስኪገባኝ ድረስ እንደው የሆነ ሚራክል ተፈጥሮ ያደረ እስኪመስለኝ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴም ሰረቁት። በቃ ማውራት ሁላ አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር፣ የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን። ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር? ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይህን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው፣ ይህንን ቪዲዮ ሼር አድርጉልን። ሕክምናው በጣም ገና ነው፣ ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ ኢንፎርሜሽን ከኔ ፔጅ ከዚህ ከስኪለስ አዲስ ፔጅ ወይንም ራሳቸው ከልጆቹ ሶሊሄሩ ፔጅ ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። ሼር አድርጋችሁላቸዋል፣ በጣም ብዙ ሰው ኮሜንት አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነው እና አሁኑኑ ብሎክ አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በኔ ፔጅ ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው። ያለው ሂደት እንግዲህ 7 ዓመት የቆየ ኬዝ ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው እና እባካችሁን በትዕግስት ጠብቁ። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትን። እባካችሁ እንደዚህ አይነት ውሸታም ፔጆች እንደዚህ ቅንድርብር አድርገው ኢንተርቪው ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ ይሄን እንደምትመኙልን እናውቃለን። ሁላችንም ጸሎታችን እሱ ነው እና እባካችሁን ይሄን ፔጅ ወይንም የነሶሊም ፔጅ ብቻ በቃ የሁለታችንም ብቻ ፔጅ በመከታተል እውነታውን ታገኛላችሁ ማለት ነው። አመሰግናለሁ። እነዛን ግን ብሎክ አድርጉና አውጧቸው።
አይጠቅሙንም ለሁላችንም።